አማራ ክልል ሰሜን ሸዋ ዞን ሞጃና ወደራ ወረዳ ሰኞ የካቲት 11 2016 ዓ.ም አይሱዚ በተባለ የጭነት ተሽከርካሪ ላይ ተፈጸመ በተባለ የድሮን ጥቃት ከ30 በላይ ሰዎች መገደላቸውን የአካባቢው ነዋሪዎች ለአሜሪካ ድምፅ ተናግረዋል። በጭነት ተሽከርካሪ ውስጥ የነበሩት አብዛኞቹ ተሳፋሪዎች ቤተ ክርስቲያን ልጅ አስጠምቀው ወደ መኖሪያ ቤታቸው በመመለስ ላይ የነበሩ ወዳጅ ዘመዶች መሆናቸውን ለደህንነታቸው ስለሚሰጉ ስማቸው እንዳንጠቅስ የጠየቁ አንድ የአካባቢው ነዋሪ በስልክ ነግረውናል። ዛኑ ጥቃት የደረሰው የኔ ዘመዶች ላይ ነበር። እንግዲህ ሲጓዙ የነበሩት ያው ሳሽት ከተማ ላይ ክርስትና ውለው ከዚያው ከሳሽት ከሰላ ድንጋይ ወደ ሳሽት ጦርነት እየቀረበ ሲመጣ እዚያ ክርስትና ላይ ስለነበሩ ሙሉ ቤተሰብ ያው የነበራቸውን የራሳቸውን ተሽከርካሪ ተጠቅመው ወደ ታች ወደ ትውልድ አካባቢያቸው ላይ በመጓዝ ላይ በነበሩ የክርስትና ታዳሚዎች ላይ ነው ጥቃቱ የተፈጸመው። ከአርባ በላይ ሰዎች አሉ ነው እላው ላይ የነበሩት። ያው ግጭቱ ጦርነቱ ከባድ ስለነበረ ያንን በመሸሽ ላይ የነበሩ ሰዎችንም በመንገድ ላይ እያሳፈረ ስለሄደ መኪናው አሁን የኔ ቤተሰቦች የነበሩት የአንድ ቤተሰብ የአክስቴ ልጆች ናቸው። እህትና ወንድም የነበሩ በወንድምየው ወገን 7 ልጆች ነበሩ። አንድ ላይ እስከነ ሚስቱ እስከነሱ ሰውየው እስከነ ባለቤቱ አቶ ሙሻ ይባላል። እህቱ ደግሞ ሸዋለፋ ትባላለች። እሷ እስከ ልጇ ነበረች። አጠቃላይ 6 ቤተሰብ በአንድ ላይ ከአንድ ወገን ያለቁት። ከአንድ ፊት ደግሞ ያው የአባቴ ወገን የሚዘመዱኝ አክስቶች የነበሩ እሱ ደግሞ ቄስ ንጉሴ ይባላል። ቄስ ንጉሴ እስከነ ባለቤቱ ነው። በአጠቃላይ ወደ 8 ቤተሰብ እና ክርስትና እንሺ የነበረው የባልየው ወንድም የነበረ ዘየደ ይባላል። እስከነ ሹፌሩ ሹፌሩ ዘየደ፣ ጎረቤታቸው አቶ ማሙዬ ይባላል። አጠቃላይ እነኚህ የኔ የስጋ ዘመዶች ያጎቴና ያክስቴ ልጆች ናቸው። ሁሉም አልቀዋል። ማንነታቸው ሳይለይ የተቀበሩ እንዳሉና ወደ አካባቢው የጤና ተቋማት ከተወሰዱ በኋላ ሕይወታቸው ያለፈ እንዳሉም አክለው ተናግረዋል። በአያቱ እቅፍ ላይ የነበረው ክርስትና የተነሳው ሕፃን ከጥቃት መትረፉንና ወላጆቹ ግን ሕይወታቸው ማለፉን እኛ አስተያየት ሰጪ ገልጸዋል። በተጨማሪም መውረጃቸው ላይ ደርሰው ከተሽከርካሪ እየወረዱ የነበሩ ሰዎች መትረፋቸውንም ጠቁመዋል። ያው ቦታው የደረሰበት ያው በእርግጥ ከጦርነቱ ቀጣና 15 ኪሎ ሜትር በላይ ርቀት አለው። እዚያ ላይ ይደርሳል ተብሎ እሱም አልገመቱም። እነሱ ያው እነሱ በርቀት መሄዳቸውን ከዚያ ከእርስ በርሱ አፈሙዙ ጥቃት መሸሻቸውን ነው እንጂ እንዲህ የድሮን ጥቃት ይደርስብናል ብለው በፍጹም አላሰቡም። መንገዱ ያው መስቀለኛ መንገድ ነው። እዚያ ላይ መኪናው ቆሞ ያወርድበት የነበረው ወደ 4 አቅጣጫ የሚያስኬድ ነው። ወደ ቀኝ፣ ወደ ፈላ፣ ወደ ግራ እነሱ ይጓዙበት የነበረው ወደ ኩሬ ወደ ኋላ ወደ ፍለፊት ደግሞ ወደ ጋውና ወደ ኋላ ወደ ሳሲት የሚያስገድ መስቀለኛ መንገድ ላይ ስለነበር ያው በህይወት የተረፉትን ሰዎች እዚያ መድረሻ ቦታቸው ላይ ደርሰው ከመኪና የወረዱ ናቸው። እና ያው ጥቃት ሲደርስ በግራ ወገን ነው በጣም እንትን ያለው የተመታው። በቀኝ ወገን የነበረው ክርስትና የተነሳውን ህፃን ልጅ ታቅፋ የነበረች የህፃን አያት እስከነ ህፃኑ መትረፍ ችለዋል። በተመሳሳይ ምክንያት የደህንነት ስጋት ስላለባቸው ስማቸው እንዳንጠቅስ የጠየቁ ሌላ አስተያየት ሰጪ ቦታው ላይ የደረሱት ድርጊቱ ከተፈጸመ በኋላ መሆኑን ገልጸው የሟቾቹን አስከሬን ከሌሎች የአካባቢ ነዋሪዎች ጋር በመሆን መሰብሰባቸውን ተናግረዋል። የሟቾቹን ማንነት መለየት እስከማይቻል ድረስ በአሰቃቂ ሁኔታ መገደላቸውንም ገልጸዋል። ቀን 11 ነው። ያው የአንድ ዕለት ነው። ያው ከ6 እስከ 8 ሰዓት ተኩል ምናምን ነው የተነሳው። ያው ብዙ ህዝብ አልቋል። የሰማነውማ ያው እንግዲህ ድምፅ ጮኸ፣ በጣም አድርጎ ድምፅ ጮኸ። ሲጮኸ ልክ እንደ ቀስተ ደመና ወረው ወደ ላይ ተነሳ። ሲነሳ ምን ተአምር ብለን እያየን ያው ቀበሌ ላይ ቀበሌው አንድ ነው፣ በላ ትባላለች ቀበሌው። ከዚያ ወጣ ብሎ ግንጣያው ላይ ነው ስናየው እንደ ቀስተ ደመና ቆመ። ከዚያ ወዲያው ስንኬድ ያው በቃ እንደዚያ ተከስቶ አገኘን። የተመሳም አለ እዚያ በሙሉ ተዘርሮ አገኘ አነሳል። እኔ እንግዲህ 15 ምናምን ነው ያየሁት፣ ግን ሌሎች ግን ከያ በላይ ነው ምናምን ይላሉ። እንግዲህ ሁሉም ወደ ዘመዱ ሲሄድ እኔ ባይኔ ያየሁት ያንን ነው። ከዚያ ስንደርስ ያው እንደዚሁ በሙሉ እንዳለ እግራቸው የተወረጠ ሆቶ እዚያ ጋር አርፎ በቃ ደግሞ ግማሾቹ ያው የዳኑ እንደዚያ ነው እንግዲህ ያገኘ ነው። ከዚያም አንስተን ወደ እየሀገራቸው ያው በዘመድ በአዝማዱ ያው ወደዚያ እየተለያየ ሄደ። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ምላሽ እንዲሰጡን ስልክ ብንደውልም አላገኘናቸውም። ይሁንና ከቀናት በፊት መራዊ ከተማ በሰላማዊ ሰዎች ላይ ተፈጽሟ የተባለውን ጥቃት በተመለከተ ጠይቀናቸው የኢትዮጵያ መንግስት ወታደሮች ሲቪሎችን ኢላማ ያደረገ እርምጃ እንደማይወስዱና ተፈጽሞ ከሆነም እንደሚጣራ ገልጸው ነበር።
በተጨማሪ የተጎዱት ሰዎች ተወስደውበት ወደ ተባለው የሕክምና ጣቢያ መረጃ ለማግኘት ያደረግነው ሙከራም ስልክ ስለማይሰራ አስተዳድሯለሁ በሚለው ዜጎቹ ላይ እንዴት እንዲያደርጋል ሲልም ይጠይቃል። እኛ አካባቢ ያው ሰላም አካባቢ ስለነበረ እንዲህ በጦርነቱ ስለዚህ ስለዚህ ዘመናዊ ስለድሮን ምናምን ግንዛቤ የለው ማህበረሰቡ ለጊዜው መሸሹን ብሎ እየተሰራ አንድ ላይ መሄዱ ተጠባብቆ መሄዱ ነው እንጂ አሁን ይሄ መኪናው የራሳቸው ስለነበረ ቤተሰቦች አንድ ላይ ነው። ስለዚህ ያው ለማህበረሰቡ ትጓዙ ጥንቃቄ አድርጉ፣ አንዳንድ ላይ እንትናት አትጓዙ። ትራንስፖርት ማመጠቀም በጣም ከባድ የሆነበት ሰዓት ነው። መንግስት ያው ህዝብን ለማስተዳደር እስከሆነ ድረስ የመረጠው ህዝብ ላይ እንዲህ አይነት ጥቃት መፈጸም በጣም ከአንድ መንግስት የማይጠበቅ ነው። ተዋጊና ተዋጊ ምንም አይነት ጉዳት ቢደርስ ሁለቱም አስቡበት ስለሆነ፣ ሰላማዊ ህዝብ ግን እንዲህ አይነት ጥቃት ሲደርስ መንግስት ኃላፊነት እንዲወስድ ያለውን ነገርም በቅርበት አይቶ የተፈጸመውን ጥቃት ቢመረምርልን የምን መልእክት አለ። አስተያየት ሰጪዎቹ ጥቃቱ በደረሰበት ወቅት በመከላከያ ሰራዊቱና በፋኖ ታጣቂዎች መካከል ሰላ ድንጋይ ተብሎ የሚጠራው አካባቢ ጦርነት እንደነበረ ገልጸው አሁን መቆሙና ከፍተኛ ቁጥር ያለው የመከላከያ ሰራዊትም ወደ አካባቢው መግባቱን ተናግረዋል። በድሮን ጥቃቱ ህይወታቸው ያለፉ ነዋሪዎችም ስርዓተ ቀብር መፈጸሙንም ለአሜሪካ ድምፅ አስተያየታቸውን የሰጡ ነዋሪዎች ገልጸዋል። በአማራ ክልል በፌዴራል መንግስትና በፋኖ ታጣቂዎች መካከል ባለው የተኩስ ልውውጥ ሰላማዊ ሰዎች መገደላቸውን ነዋሪዎችንና የሰብአዊ መብቶች ጥሰት ተከራካሪ ድርጅቶችን ጠቅሰን መዘገባችን ይታወሳል። የደቡብ ብሔር ብሔረሰቦችና ህዝቦች ክልል የተለያዩ ዞኖች በ1996 ዓ ም አጋጥሞ በነበረው ረሃብና የመሬት ጥበት ችግር የተነሳ በፌዴራልና በክልል መንግስታት ምርት የእርሻ መሬት ጥበት ወደሌለባቸው አካባቢዎች የሰፈሩም 267 አርሶ አደሮች መፈናቀላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ከሀዲያ፣ ከካምባታና ከስዳማ ክልል አካባቢዎች በከፋ ዞን ደቻ ወረዳ በመንግሥት በተዘጋጁ ጣቢያዎች የሰፈሩ ተፈናቃዮች ወደ ቀያቸው ሳይመለሱም ለዓመታት መቆየታቸውን ምክትል ኮሚሽነር ራኬብ መሰልም ለአሜሪካ ድምፅ በስልክ ተናግሯል። በወቅቱ እንዲሁም 267 አርሶ አደር ቤተሰቦች መፈናቀላቸውንና በዛ ሂደትም አላግባብ የመሬት ይዞታቸውን እንደተነጠቁ ህዳር 12/2015 ነው እኛ ጋር ቤቱታ ያስገቡት። ያንን መሰረት አድርገንም ከየካቲት ከሚያዝያ 2015 በከፋ ዞን ደቻ ወረዳ እና እንዲሁም በከምባታ ጠንባሮ ዞን ምርመራ አካሂደናል። ያሉት አቤቱታ ትክክል ነው ወይ፣ የሰብአዊ መብት ጥሰት ተከስቷል ያልተከሰተም ወይ የሚለውን ለማጣራት ማለት ነው። ምክትል ኮሚሽነሯ አርሶ አደሮቹ ላይ ደርሷል ያሏቸውንም የመብቶችን ጥሰት አብራርተዋል። እነዚህ ሰዎች ከከምባታ ጠንባሮ ሀዲያ እና ሲዳማ ዞኖች ነው ወደ ከፋ ዞን ዴቻ ወረዳ በሰፈራ ፕሮግራም የሄዱት። ከዛ በኋላ እንግዲህ በ2011 ዓ.ም መግቢያ አካባቢ ላይ ታጣቂዎች በተፈጸመባቸው ጥቃት ከአካባቢው ተፈናቅለዋል። ከዛም በኋላ እንግዲህ ታህሳስ 2011 ነው ይሄ የሆነው። እነሱ ደግሞ 2012 መግቢያ አካባቢ ላይ በመልሶ ማቋቋም ፕሮግራም ከሁለት ሰፈራ ጣቢያ በስተቀር ሌሎችን በአካባቢያቸው መለሱና እንዲቋቋሙ የተደረገ ፕሮግራም ነበረ። ነገር ግን የተወሰኑት ከተመለሱ በኋላ ቤተሰቦቻቸው ሙሉ ለሙሉ ስላላመጡ ተመልሰው የተፈናቀሉበት አካባቢ ቤተሰቦቻቸውን ይዘው ይሄዳሉ። የሆነ 2012 መጨረሻ ላይ ነው ስጋትና ትሮማው ጭንቅላታቸው ስላልወጣ ወዲያው ለመመለስም ትንሽ ስጋት ስለነበረባቸው እዛው በሄዱበት ይቆያሉ። የካቲት 2013 ሲመለሱ ግን ቤተሰቦቻቸውን ይዘው ሲመለሱ የዛኔ ነው እንግዲህ የመሬት ይዞታችን አላግባብ ተነጠቀ ብለው ያሉት። የተፈናቀሉ አርሶ አደሮች ተወካይ አቶ ዮሐንስ ጡሚሶም ለረጅም ዓመታት ከኖሩበትና ሀብት ንብረት ባፈሩበት ወረዳም ተፈጽሞብናል ባሉት ማንነትን የለየ ጥቃት በተለይም በአንዱ ሌሊት 8 ሰዎች እንደተገደሉባቸው አስታውሰዋል። ጥቃቱን ሽሽት ከወረዳው እንደተፈናቀሉና ለመመለስም አለመቻላቸውን ተናግሯል። ችግራቸውን ለደቡብ ምዕራብ ኢትዮጵያ ክልል መንግስት ማሳወቃቸውን የጠቀሱት አቶ ዮሐንስ መልስ አልሰጠንም ሲሉ ቅሬታቸውን ገልጿል። በ2011 ማለት ነው በአንድ ጀንበር ብቻ 8 ሰው ማታ ላይ ገብቶ ታረደ። ከ2004 ዓ.ም ጀምሮ ህዝባችን እየሞተ ነው ብለን አስክሬንን እንኳን ወደ ሐዋሳ ብናመጣም ምንም መፍትሄ አላገኘንም። ከዛም በኋላ ለመፍትሄው ብናመለክት መፍትሄ ካጣን በኋላ እየቀራ ሰው እርታን ስጋውን ወደዚህ ንብረቱን ጥሎ ንብረቱ እንዳይሸጥ እንዳይለወጥ ተብሎ ተከልክሎ ይህን በቃ እንግዲህ በበረሃ እያለን እጅ ለእጅ ተያይዘን አንዱ ብንሞት አንዱ እንከብራለን እዛው እንጥላለን እያለን
ወደ ትውልድ ሀገራችን ገባል። በአጠቃላይ ስንት ሰው ነው የተፈናቀለው? አባወራ ብቻ 278 ነው። አርሶ አደሮቹ የመሬት ይዞታቸውን እንደተቀሙና አካባቢያቸውን ጥለው እንዲሄዱ የገለጹት የኢሰማኮ ምክትል ኮሚሽነር ራኬብ መሰለም ለተራዘመ የሰብአዊ መብቶች ጥሰት እንደተጋለጡም ተናግሯል። ሁኔታውም በጣም አሳሳቢ ነው ሲሉ ማክለዋል። ተፈናቃዮች በተቻለ መጠን ተፈናቅለው የመጡበት አካባቢ ተመልሰው ወደ ቀያቸው ተመልሰው ኑሯቸው የሚቀጥሉበት ሁኔታ ማመቻቸት ይኖርብናል። ወይም ደግሞ ተፈናቅለው በሚገኙበት አካባቢ ላይ ከማህበረሰቡ ጋር ከተቀባይ ማህበረሰብ ጋር ተቀላቅለው መኖር የሚችሉበትን ሁኔታ ማመቻቸት ያስፈልጋል። በሶስተኛ አማራጭ ደግሞ ሌላ ሶስተኛ አካባቢ ላይ ሁኔታን አመቻችቶ ህይወታቸውን እንዲቀጥሉ ማድረግ ያስፈልጋል። እነዚህ እንግዲህ ሶስቱ ዘላቂ መፍትሄ አማራጮች ናቸው። እነዚህም ሳናመቻች ስንቀርብ እነዚህ ተፈናቃዮች አሁንም ተረጂ ሆነው አሁንም የሰብአዊ ድጋፍ እየጠበቁ ከተረጂነት ሳይወጡ ለተራዘመ የመፈናቀል ሁኔታ ውስጥ እንዲኖሩ ያደርጋል እና ይሄ ከፍተኛ የሰብአዊ መብት ጥሰት ነው። ለመንግስትም ደግሞ ለልማትም እዳ ነው የሚሆነው። እንደዚህ አይነት ክስተት ሲኖር ተፈናቃዮች ጥለው መፈናቀል ተገደው አካባቢያቸውን መሬታቸውን ጥለው ሄደው ሁኔታው ሲመቻች ሲመለሱ መሬታቸውን የሚያጡ ከሆነ መሬት እንግዲህ መኖሪያቸውም ነው፣ አርሶ አደሮች ናቸው። አርሰው የሚገቡት ራሳቸውን፣ ቤተሰባቸውን፣ አካባቢያቸውን የሚያለሙበት ሁኔታ ካላመቻቸን ድልድይ ተረጂ ይሆናል። ለመንግስትም ሸክም ነው የሚሆኑት። ስለዚህ በጣም አሳሳቢ ነው። ከተፈናቀሉ አርሶ አደሮች አንዱ ባለፈው ሳምንት በኢትዮጵያና በሶማሊያ ጉብኝት ያደረጉት በዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር ሞሊፊ እና የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ አመር በበይነመረብ ለጋዜጠኞች በሰጡት መግለጫ ስለ ቆይታቸው አብራርተዋል። በኢትዮጵያ በነበራቸው ቆይታ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከተለያዩ ባለስልጣናትና የተቋማት መሪዎች ጋር በኢትዮጵያ ያሉ ግጭቶች በውይይት እንዲፈቱ መነጋገራቸውን አምባሳደር ማይክ አመር ገልጸዋል። ዩናይትድ ስቴትስ በኦሮሚያ ክልል ያለው ግጭት እልባት እንዲያገኝ በመጫወት ላይ ያለችውን ሚና የገለጹት አምባሳደር ሀመር የአማራ ክልል ግጭትንም በሰላም ለመቋጨት ከፋኖ ጋር ንግግር እንዲጀመር ጥሪ መቅረቡን ተናግረዋል። We were directly involved in a round of talks with the Oromo Liberation Army in Dar es Salaam last November. ባለፈው ዳር ከኦሮሞ ነጻነት ሰራዊት ጋር በዳር es Salaam በተደረገው ውይይት ላይ በቀጥታ ተሳትፈናል። አሁንም ይህን ለመቀጠል ዝግጁ ነን። ግጭቱ በሰላም እንዲፈታ እንዴት መመቻቸት እንደሚቻል ለሁለቱም አካላት ሐሳብ አቅርበናል። ከፋኖ ጋር ንግግር እንዲደረግ አምባሳደር ማሲንጋ ለመንግስት ጥያቄ ማቅረቡንም እናውቃለን። ሰላምን ለማረጋጋት ያሉትን እድሎች በመጠቀም ጥረታችንን ለመቀጠል ዝግጁ ነን። በተደጋጋሚ እንዳልነው ለነዚህ ግጭቶች ወታደራዊ አማራጭ መፍትሄ አይሆንም። አሁንም ትኩረት መደረግ ያለበት ውይይት ላይ ነው። ከጠቅላይ ሚኒስትር አብይ ጋር በነበረው ውይይት ላይም ይሄው የሰላም አማራጭ ጥያቄ መነሳቱን የገለጹት በዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር ሞሊፊ ጠቅላይ ሚኒስትሩ አዎንታዊ ምላሽ እንደሰጧቸው ተናግረዋል። The Prime Minister says that he is committed to peaceful resolution of the challenges. ኢትዮጵያ በአሁን ወቅት በአማራና በኦሮሚያ ክልሎች ያጋጠሟትን ፈተናዎች በሰላም ለመፍታት ቁርጠኛ መሆናቸውን ጠቅላይ ሚኒስትሩ ተናግረዋል። በዚህ ቁርጠኝነታቸው እንዲቀጥሉ እናበረታታለን። በታጣቂዎች ለሚፈጸሙ ጥቃቶች የጸጥታ ኃይሎች ስለሚወስዱ እርምጃ አሳሳቢነት ገልጸናል። የጸጥታ ሁኔታ ፈታኝ መሆኑን ብንረዳም የሲቪሎችን መብት ለመጠበቅ ተጨማሪ ጥሪ ያስፈልጋል። አምባሳደር ማይክ አመርም እንዲሁ በአማራና በኦሮሚያ ያለው የሰብአዊ መብት ሁኔታ እጅግ አሳሳቢ መሆኑን በውይይቶቹ ወቅት ማንሳታቸውንና የሰብአዊ መብት ጥሰት ፈጻሚዎችም ተጠያቂ እንዲሆኑ ጥሪ ማቅረባቸውን ገልጸዋል። የዚህ መንስኤ የሆኑት ግጭቶች በሰላም እንዲፈቱ ከኦሮሞ ነጻነት ሰራዊት ጋር የተጀመረው ድርድር እንዲቀጥል ሁኔታዎችን ለማመቻቸት ከፋኖ ጋር ሊደረግ በሚችል ንግግርም ላይ ለመሳተፍ ሀገራቸው ዝግጁ መሆኗንም ከኢትዮጵያ ባለስልጣናት ጋር በተደረገው ውይይት ላይ ማንሳታቸውን ጠቅሰዋል። And in all those meetings we expressed our willingness to facilitate dialogue. በነዚህ ስብሰባዎች ላይ ከኦሮሞ ነጻነት ሰራዊት ጋር ውይይት ለማመቻቸት እንዲሁም የቀጠሉትን ግጭቶች በሰላም ለመፍታት ከአማራ ፋኖ ጋር ሊደረግ በሚችል ንግግር ላይ ለመሳተፍ ፍላጎት እንዳለን ገልጸናል። ምክንያቱም ወታደራዊ መፍትሄ የለም። የኢትዮጵያ መንግስት ለውይይቱ ዝግጁ እንዲሆን መግለጹን እናደንቃለን።
منجست لويت زججو مهونون كزيك أدامن بتدقاقامي مغلجوي تاوكال با أوروميا كلل كمينك أساك أساو أماج إي يه أورومو نتس آنت سراويت غار با تانزانيا بولت زور دردروش بيدرغوم وطيت مامت أتكنال چالوم بالي لابا كل با أمارا كلل يالون جيجت با دردر لمفتات اسكاهون بايفايت آير مجايلم با زاريو يبين مرب مغلج آلايم منجست لسلاماوي نگكر زججو مهونو بيقلتم يه تاقوارت أو يمنجستنا يه أورومو نتس آنت سرا ويت نگگر مچه لیک اتلنده میچل اندی هم بفانو نام بمنگست مکا کل نگگری جمر اندهونه امباسادر مایکامرم هونو یا افریکا گوده وچ ردات منیسترو مولیفی بگلت الوت نگری لم بایته ازه یا هولت تامتاتون یا سمین ایتیوپیا دم فاساش تورنت یا قواتشو یا پریتوریا و یا سلام سممنت بمولاتن دیت تگبر United States دگاف اندم تادر گگلت اوت امباسادر هامر یا کرمو تواگیو چن وده کرمو هیوتات چو لما ملس لیت جمر اوسرا United States $15 million ድጋፍ እንደምታደርግም ተናግረዋል። ይህ በእንዲህ እንዳለ በኢትዮጵያና በሶማሊያ መካከል ስለተፈጠረው ውጥረት ያነሱት በዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር ሞሊፊ ሁለቱም አካላት ውጥረቱን እንዲያረግቡ መጠየቃቸውን አስረድተዋል። አለመግባባቱ በውይይት እንዲፈታ በሞቃዲሾ ከሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ እንዲሁም በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸውንም ገልጸዋል። ኢትዮጵያ ለንግግር ዝግጁ መሆኗን በተደጋጋሚ የገለጸች ሲሆን